የጥያቄና መልስ ውድድሩ ወደ ፍጻሜ ላይ እንገኛለን። እስቲ ወደፊት ምን መሆን እንደምትፈልጉ ካንቺ እንጀምር። እኔ ደራሲ መሆን እፈልጋለሁ። እኔ ደግሞ ዲዛይነር። እኔ ደግሞ አርጌ ተምሬ ስራ ይዤ ከዛ አክሱ ቾኮሌት በልቼ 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 አክሱ ቾኮሌት በልቼ Clap along if you feel like a room without a roof Clap along if you feel like happiness is the truth ያክሱ ቸኮሌት እና ከረሜላ በተለያየ ጣዕም በየትኛው መደብር ያገኛል አስመጪ ኑሩ ዜና ያሲን ኡመር